ഹാസ്കറ്റിലോടുണ്ട്. ያው ይቅርታ እንብል በዚሁ አጋጣሚ ደስ ይለኛል። ሴት ደፍሬ ያውቃል እዚህ ታዲያ ምን ይቅርታ ያስ ሰላም የሰላም ዝምምነት መስራች ሻርክ ሹተር የሰላም አማፍቅን ይሰጣል ሰላም ይሰጣል ስታን ይሰጣል እንግዲህ ዛሬ የመጣሁት መወደድ ካልገባሽ መፈቀር ካልገባሽ አትጂ ይያልኩሽ ይቅርታዬን ከናክሽ አዎ ጥርግ ባይ ሴት በሴት ይተካል እናቴ አይደለሽም ታንክ ዩ ሰላም ሰላም እንዴት ናችሁ ፍቅር ቻናሌ ቤተሰቦች ዛሬም ለየት ባሉ የመዝናኛ ቪዲዮዎች እንዲሁም ሰሞነኛ መነጋገሪያ በሆኑ ቪዲዮዎች ተመልሻለሁ አዲስ የሆናችሁ ሰብስክራይብ ማድረግ ቤተሰብ እንድትሆኑ እየጠየኳችሁ ወደ ዛሬ ቪዲዮ አልፋለሁ ስለዚህ አይነት ሰርግ የገጠማችሁ ሰዎች እስኪ ያሳባችሁ ወጣው ወላካሎ ሄሎ አረጋጋዬ ወላካሎ አስገድደው ነው እንዲያጋቡት ሄሎ እዚህ ጋር ነው በቃ ሄሎ ሮማንቲክ ለመሆን ብላ ባደረገች ሄሎ ወላ ካሎ ሄሎ ማስገድደው መሆን አለበት ያጋቡት በባህል ብዙ አይነት ገጠመኞች ሊኖሩ ይችላሉ ነገር ግን ይሄ ትንሽ የከፋ ነው በሬ አምልጦ መሰለኝ ባል ከተማ ውስጥ እያሯሯጠ ነው ሰው ይሄ ከባድ ነው ቀስበይ አይነካሽም አስባችሁታል ካሜራማኑ ቀስበይ አይነካሽም እያለ እሱ ሪከርድ ያደርጋል ዋው ደስ ይላል በጣም በነገራችን ላይ አርቲስቶቻችን እንደዚህ መንፈሳዊ ቦታ ላይ ሄደው ሲያከብሩ በጣም ደስ ይላል ለሌሎችም ትልቅ ትምህርት ይሆናል በጣም የከተመቹኝ ቪዲዮዎች ይሄ ነው አንዱ ለበዓል ዋው ዋው ደስ ይላል በጣም በጣም ለበዓል ካየኋቸው ቪዲዮዎች በጣም የሳበኝና የማረከኝ ቪዲዮ ይሄ ነው ምክንያቱም ማህበረሰቡ አሁን ላይ በዓልን የሚያከብርበት አንግል የተለያየ ነው በጣም በጭፈራ በምን ነው አብዛኛዎቻችን የምናከብረው ነገር ግን እንደዚህ አርቲስት ታላላቅ ሰዎች የሚታዩ የሚዲያ ሰዎች እንደዚህ በቤተክርስቲያን ሲያከብሩ ስናይ ለእኛም ትልቅ ነገር ነው እኛም እንማርበታለን እና ደስ ይለኛል ሴት ደፍሬ ያውቃል እዚህ ታዲያ ምን ይቅርታ ጭራሽ ፍልፍሉ ሴት ደፍሬ አውቃለሁ ብሎ እንደዛ ሲል ደግሞ ቀጣዩን ሰምታችሁታል ምን እንዳለ ምን ችግር አለ ከፈጣሪው ጋር ሁሉ እንትን የሚላላል ምን እንጃይ ጥሩ ነገር ነው ያለው እኮ ትልልቅ ጉዳዮችም አሉ ይህንን ብዙ እንትን አትመለበት ነው የሚል ግን ትልልቅ የቲቪ ቻናሎች ይቅርና ማንኛችንም ሁላችንም ቪዲዮ ስንቀርጽ በስርዓት ይሄንን አትሊስት ኤዲተሩ ያየዋል መቁረጥ ይችላል አይ ይሄ ንግግር ትክክል ስላልሆነ ማስቀረጥ ይችል ነበር ለምን አላስቀረም ምን ማለት ነው ለማንኛውም እስኪ እንመልከት ምን ማለት ነው ምናልባት እኔ አፌን አውጥቼ ስለተናገርኩ እንጂ ብዙዎቻችን የምናደርገው ነገር በቃ ሴት መድፈር እኔ እንደውም አንድ ነገር ልበል አንድ ፕሮግራም የሆነ ማስታወቂያ ስራልን አሉ በምን ባስገድደው መድፈር እንዴት አይነት ስላቸው በፊት ሊስትሮ ሊስትሮ አይ በኪዌ ቀለም ሲቀር አሳምሮ እኛ እንደምናገበት ትጀምሮ አልመጣጠሉም ኪዌና ሊስትሮ እሱን ነገር አለን ነሰራዊት ፍቅሬ ምናምን ነበሩ ተሰብስቦ ሲመጡ በደንብ ብለው እምቢ አለኝ ከዛ በኋላ ግን በደንብ ሳስበው እናቴን ጠይቅያት ነበር ድሮ አባቴን ታውቂው ነበር እንዴት ነው ስላት አይ እኔ እኮ እንደዚህ ጠልፎ ወስዶ እያለቀስኩ እምቢ ብዬ በስንት መከራ ነው በኋላ ፍቅር ያዘኝ ግን ድፍረት ማለት ይሄ ነው ደፈራት ለን ስለዚህ ዘፈኑ ምን አልኩት ደፈራት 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 መሬታ ከዚህ ጋር ተያይዞ አባይ ቲቪ ይቅርታ ጠይቋል አባይ ቴሌቪዥን በዋሸው እንደ ፕሮግራም በተመልካቾች ዘንድ ለተፈጠረው ብዥታ ይቅርታ በመጠየቅ ማስተካከያ አደረገም
ترانت بطل على فيه بقى البروغرام لا يسي توتشين سبنا مبتنا كبريمي أقول فيها سابوش تلال فوال بميل يا إيطوبيا مقنانيا بزوهان بالسلطان لتعبيعو يمجر شامستنك جاه بميل دبدابي صفوال تعبيعو بكلو باوت أمغلج أنداستا وكو ستوتن مارمون أستا وكو يهنن هوني تاستا كو باندان داكالات بتعبيع جلا يتكفتو يسمات فالزمجها بجوغو أسازنونا البروال የባለስልጣኑ ማስተንከቻም የመጨረሻ መባሩ ተቀባይነት የሌለውና ጣቢያችንን ያልተገባ ጫና ውስጥ የሚያስገባ ነው ሲል ምላሽ ሰጥቷል። ራቢያ ከድር ተጨማሪ ዘገባ አላት። ሰጥቶ ያ እንደ ቀጣስ ሊሆን ይችላል። ነገር ግን ከዚህ በኋላም እንደዚህ አይነት ትልልቅ የቲቪ ቻናሎች ብቻ ሳይሆን የተለያየን ቪዲዮ ምንሰራ ሰዎች ኃላፊነት የጎደላቸውን ቪዲዮዎች ቢያንስ ኢዲት ያደረግን እያየን የሚስተካከል ነገር ካለ የሚቆረጥም ነገር ካለ እየቆረጥን ያስቀረን ብንሰራ መልካም ነው ብዬ አስባለሁ። ከዚህ ጋር በተያያዘ ሐሳብ አስተያየታችሁን በኮሜንት ጻፉ። ሲን ሊቶላችሁ ጣለ ያሳያችሁና አመሰግናለሁ። ምርጥ ጣላ ነው። ወላ ሲን ቆረቆር ጎሮዬን ምሽት ነው እንዴ? እህማ ያስቀም ወጪ ይስቀም። እናት ናት ገበያዋ ነው እየሰራች ነው። በእናት እኮ አይሳቅ። እዚህ ጋርም ለምን እንደሳቀው አልገባኝም። እስኪ የገባችሁ ካላችሁ በኮሜንት ጻፉ። እሷ የቀለደች አይደለም በስራት ስራዋን እየሰራች ወይም ደግሞ እያስተዋወቀች ነው። ቪዲዮም ይቀርጻት ሰው አለ ለዛ ሰው እያስተዋወቀች ነው። እና ታታ ብታተርፍ ይሻል ብትይ ሰማ እኔ እኮ ግዙ ልትል ነው እኮ ለምታፈረታችሁ አይዞሽ በርቺ ለምትሉኝ በጣም አመሰግናለሁ ብላለች እናታችን። በጣም በርቺ እናመሰግናለን። የሁላችንም የኢትዮጵያውያን እናቶች አብዛኛዎቻችን እናቃለን አነስ ያለ ቤተሰብ ላይ ነው የተፈጠረ ነው። ስለዚህ እቺ እናታችን ደግሞ ጣላ እየሸጠች ነው መተዳደሪያዋ ነው። ከዛ እንግል አበረታቱኝ ለምታበረታቱኝ አመሰግናለሁ ስትል የነሱ መሳቅ እኔ ምንም አልታየኝም። በእውነት እስኪ ሐሳባችሁን በኮሜንት ጻፉልኝ። አረ እኛ ይዞን አረ በቪዲዮስ ተጨርሷል። አይዞሽ ካልኝ አበረታታለሁ። እኛ አበረታታለሁ እንዴ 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 ታጠርፍ ያለሽ አምር ከጆዳ አንተ እስኪ ገወላጥ በቀሽ እንዲንዲሽ ምንም የሚያስቅ ነገር አልታየኝም። እኔ በቅርቡ ቤት ሲገዛ ጓደኛችን ይላል ማንም አይወድህም። እውነት ነው ማንም ጓደኛ አያረግህም ከናትህና ከፈጣሪ ዘመደም ቢሆን ማንንም ቢሆን ሲኖርህ ነው የሚወድ። ከልጄ ጋር እት ነው ተዋወቃችሁት? ያው የሰንበትለት ነው እንግዲህ ያው ከቤተክርስቲያን ስንመለስ ተሳስቼ ነጠላዋን ረገጥኩባትና ይቅርታ አልኳትኝ። በዛው ነው ማውራት ይጀምራል። እይ ደሞ ተው አንዴ ወለቱን ንገረው ዳልፈታ ያለ ሰው ነው ችግር የለበትም። ነው ለዳር ቀዳሜ ማታ ማለት ነው ክለብ ውስጥ ሲጨፍር በመድረገጠኝ ማለት ነው አቆ ከዛ ይቅርታ አለኝና ማውራት ጀመርን። በዛ እና ከልጄ በፊት ምን ያልሴ ታቃለ ስትታይ ትንሽ ኮርማ ነገር አተራማሽ ትመስል። አረ ወፍ ማለቴ በጭራሽ እንጂ ያው አንድ ፍቅረኛ ነበረችኝ እሷም ያው መጻፍ ነች ዝም ብዬ ማንበብ ወዳለሁ እንጂ ሌላ አይደለም። ቤብ ደሞ አትፈረ ችግር የለውም ያው ለዳድ እኮ ምንም አይደብቀኝም ያው ለአሁን ከማን በፊት ጋር 65 ኦፕን በቃ ችግር የለውም። አዎ እኔ ችግር የለብኝም እንደዛ አይነት ነገር ግልጽ የሆነ ሰው በጣም ነው ደስ የሚለው። እንደውም ዳድ እኔ እነግርሃለሁ ያው ለከኔ በፊት 36 ኤክሶች ነበሩት ማለት ነው ከነዛ ውስጥ ደግሞ 3 ወልደውለታል። ያው እኮ አለ አይደል እኔ እሷን ሳላገኝ በፊት እኮ ኤክስፒሪየንስ ለማግኘት እኮ ነው ለዛ እኮ አንተ በጣም ደስ የምትል ሰው ነህ በጣም ታዝናናለህ። ዝም ብዬ ሳስበው ለልጄ በቃ ጥሩ ባል የምትሆን ይመስለኛል ማለት ነው። ግን ብትጋባውን ሁለታችሁ በምን ታስተዳድራታለህ? ሀብትስ ምንድን ነው? እሱ እንኳን ተቆጥሮ የማያልቅ በቃ እንደዚህ ተብሎ ሊነገር የማይችሉ በጣም ትላልቅ ሁለት ሀብቶች አሉ። ኦ ማይ ገርነስ እንዴ በጣም ደስ ይላል። በዚህ ሰዓት እኮ ሁለት የገቢ ምንጭ ያለው ባል ማግኘት ማለት እኮ በኢንጂነሪንግ ተመርቆ በሳምንቱ ስራ እንደ ማግኘት ነው። በጣም ነው ደስ የሚለው። ግን ምንድን ናቸው እነዚህ የገቢ ምንጮች? እስኪ ትንሽ አስረዳል። አንደኛው እንግዲህ ያው ብዙዎች የሚፈልጉት እኔ ግን ያለኝ እንግዲህ ያው ጤናዬ ነው። እንግዲህ አሁን በዚህ ሰዓት ከጤና በላይ ምን አይነት ሀብት አለ? ሁለተኛው ደግሞ እንግዲህ ያው የሰው ነው። እርሶ ራሱ በአንድ ይወደኛል፣ ቶሎ ይወደኛል።
ስምራት ምን አይነት ነው ጤነይ የሰው ሞደርን አፍቴ ምን አይነት ያባቢ ምን ሆነ ነው ሆልድ ኦን ተረጋጋ ዝም ባንቺ ራሱ በእናሽ ምን ቁርስ ምን የሰሞር ሊያበላሽ ምን አይነት ዋንሽ በእናትሽ ተባብረን እናርጋለን እንደዛ ብላ እንዳሳደከኝ ቆይ ዝም በይ ነው እኮ ምንሽ የሰው ሞደር በብላክ ስንት ነው ይሉጣ ጌታ ሽጉጡን አቀብ ሰው ሞደር ደስ ይላል ሰላም የሰላሚዝም እምነት መስራች ሻርፕ ሹተር ነብይ ደምስ ነኝ እንኳን ለገና በዓል አደረሰ አሜን ማለት ፈልጌ ነው የሚገርማችሁ ነገር እኔ በዛ ጊዜ ነበርኩ በሚወለድበት ሰዓት በቀድሞ ህይወቴ በዛ ዘመን እኔ ግርግብ ነበር እንደገናም ደግሞ የጋማ ከብት ነበርኩ ጭድናበቱ ምን የነበርኩኝ እና በዛ ሰዓት ቢትነስ በመሆን ይሄን ተመልክቻለሁ ስለዚህ እንኳን አደረሳችሁ ለማለት እፈልጋለሁ መልካም በዓል ይሁንላችሁ ሰላም ማክ ፍቅር ይሰጣል ሰላም ይሰጣል ስታል ይሰጣል አሜን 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 ናቲ አይቾ አሜን እንኳን ደህና መጣ ከየት ነው የመጣው ተላይ ብለህ መጥቼ ልቀፈ ስሚዬ ባከነ ቦዲያከተ ማ ምን ለዋላዝናልሽኝ በፍቅርሽ ተማ ስሜ ጠፍቶ ሲተለተል በከተማሽ ባንቺ ፍቅሩ መታማቲን እየሰማሽ እንዳልሰማሽ አስችሎሽ እንድዝማሽ እንዳልሰማሽ አስችሎሽ እንድዝማሽ ስሜ ጠፍቶ ሲተለተል በከተማሽ ባንቺ ፍቅሩ መታማቲን እየሰማሽ እንዳልሰማሽ አስችሎሽ እንድዝማሽ እንዳልሰማሽ አስችሎሽ እንድዝማሽ አይቾ እንኳን ደህና መጣ ከየት ነው የመጣው ተላይ ብለ መጥቼ ልቀፈ ታባሪ አይቾ በጣም ደስ የሚል ልጅ ነው አንጀቴን በልቶኛል ጎበዝ ነው እናንተንም በጣም ነው ማመሰግነው ክብሩልኝ ጎበዝ ነው አይቾ እና እያልሽኛለሽው ቦይፍሬንዴ ቺት ባረግብኝ ይቀርለዋለሁ ነው እኔ ፐርሰናሊ ቺት ባረግብኝ ይቀርለዋለሁ ማለት አሁን ባንቺ ላይ የላስ ቢደረብ ይቀርተዋልሽ ይደረብብኛ ምን ችግር አለው እንኳን አይደለም ሰው መኪና መኮ ፓርክ ሲደረግ ይደረባል ስለዚህ ችግር የለውም ይደረብብኝ እሺ አሁን በቃ ቦይፍሬንድሽን ከሴት ጋር ሩም ይዘው ብታያቸው በቃ ሩም እጅ ከፍንጅ ብትይዛቸው ይቀርተዋልሽ ምን ችግር አለው አንድ ወንድና ሴት ሩም ውስጥ ቁጭ ካሉ ምን ችግር አለው ሩም ይዘው እየጸለዩ ቢሆንስ ሩም ቁጭ ብለው ጸሎት ያረጉ ቢሆንስ ማን ያውቃል ማን ያውቃል ማለት ስምሽ ደሞ ቤቲ ሆኖ ይሄንን ነገር ማድረግ በጣም የሚገርምና የሚደንቅ ችሎታ ነው በጣም አመሰግናለሁ እንደም አይ ቅርታ ፍቅረኛዬ ናት ይደወለ ሄሎ ቤብ የኔ ሚዳቆ እንደነ እየነ እየመጣው የኔ ፍቅር እንደ 10 ሰዓት እኮ ነው አንተ አሁን ነው ከሰለው ወጣሽ የኔ ፍቅር አሁን ነው ወጣው ተደርሳለሁ እሺ አተ አረመጣው እንዴ እንዳልገጨሽ እንዴ እተረትራለሁ እንዴ ከረከታች ነው ምታት ሳማኛ ወጣው ከስራ ምን አገባኝ ከስራ ምትወጣው 10 ሰዓት ነው አሁን 10 ሰዓት ከአምስት ሆናል አምስት አንድ ደቂቃ የታባው ነው እየመጣው ነው የኔ ዝርያ እንዴ እተረትራለሁ ሳማኛ የመላጣ ልጅ ከርብሽ ራስ ጡንቻ ራስ እከካ እንቁልጥ ራስዱ ግባ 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 ልጅ ለምን ፈልገውኝ ነው ከልጅ እንድትርቀ ፈልጋለሁ ለምን እስቲ እንዴ ተመልከተው ልጅን እንደዚህ አይነት ቤት ውስጥ ማኖር ትችላለህ አልችልም ባከ ከልጅ ራቅ ካንተ ጋር ህይወት እንድትመሰረት አልፈልግም ማዘር አንድ ቀን እኔ ጥሬ ግሬ ሰርቼ ቤት ይኖረኛል ቤትም አይኖርህ አላቃለሁ የቀበሌ እኔ ለልጄ ይሄን ቤት አወርሳታል ያንተ ሳባት ምን ያወርሳል ደምብዛት አባቴ በደምብዛት እንደሞተ ያቃለዋ በደምብዛት ነው የሞቱት አያቁም እንዴ አቃለሁ ነና ልጄ አታኩርፍ ከፈለክ እዚህ ቤት ውስጥ መኖር ትችላለህ እኔ ባሌ ከሞተ ጀምሮ ከማንም ወንድ ጋር አልነበርኩም ለገንዘብ ብዬ ልጆትን እንደተዋትና ከርሶ ጋር እንደሆን ነው የፈለጉት አዎ ይሄን ቤት ሰጣለሁ መኪናን ብርም ሰጣለሁ ለገንዘብ ለንብረት ብዬ ልጆትን እተዋታለሁ ከባድ ነው ሹላሎሞ ሃያ ጋሹላሎሞ ሃያ ጋሹላሎሞ ሃያ ጋሹላሎሞ ሃያ እስኪ ድረሽልኝ ሰኝ ጥሩ ጥሩ ጋጣ የገና ስጦታ ባልጠበቁት ሁኔታ ይላል ሰላም ነው
አንተ ሲያስቻሽ ምንጭ ለእናቴ ስጦታ ልሰጣት ፈልጌ የገና ስጦታ ልጆች አሉሽ? ስንት ልጆች አሉሽ? 3 2 2 ስንት ወንድ ስንት ወንዶች? ስማለስ ይደናት ዛሬ ለእናቴ ስጦታ ልሰጣት ፈልጌ አሪፍ ስጦታን ያዘጋጀውላትና ምን ይመስልሻል? እሺ ከሱራፌል ከሱራፌል ስምሽ ከማን አለ ነገርሽ? አና ይሶ ስምሽ? አዎ እሺ። ሰናይት ላንቺ ነው የገና ስጦታ። አመሰግናለሁ። አመሰግናለሁ። ከፈቺ እዚህ ጋር እሺ። ፖስት ካርድ ነው። ፖስት ካርድ ላይ ስምሽ ልጻፈው። ዘ ኢማጂንለስ ፐርሰንስስ ብሬክ ዳውን ዘ አስስ አለ። ሐሳብ የሌለው ሰው ቂጣ ዘንባጣ ነው አሉ። እንዴ ሁሌ እኔ ነኝ እንደ ሾፒንግ እየወጣሁ መገዛልሽ እቃ? እንዴ ዘ ቤተሪዝ ፎርጌትድ ዘ ጋንቸርዝ ሜሪድ ይላል። ትሻልን ትቼ ተበሰራ ገባው እንደማለት ነው። ወይ ወይ አቃጠልሽ። መስመር ላይ ጠብቂኝ ሽቃ ልገዛልሽ። እንዴ ነሽ እንዴ? ሰላም እስቲ ለሴት የሚሆን ቬል ሱሪ አለ እንዴ? አ ቬል ወይ የሚሆን ጅንስ ሱሪ ወይ ካርጎ ማሪፍ ነው እስቲ። አ የስ ቤቢ ያ ማይ ሄርት ኢዝ ኦልዌይስ ቬሮኒካ ቅብጥብጥ ሚውዚክ ቤቢ በሜሪ አርመዴ ባስናቀች ክራር እጠብቅሻለሁ ከትዝታ ጋር የስ ዘካኦን ዘኤር ዘሚልኪዝ ጀዴ ቴ ላማለኝ በሰማይ ወተቷን ማላይ ወተቷ ቢመጣ ምንም አላመጣ በአንቺ ጉዳይ ምን አመጣለሁ የኔ ፍቅር ምንም የስ አም ኢን ጎላጎል አራውንድ ጀስት በሱ በኩል ዋን እጥፍ ቱ እጥፍ አሁን ጾም ተፈቷል። እኔ አንቺን ብርቄ ፔንሲዮን ልጥፍ ማይ ኢነር ኤንድ አውተር ሰብ ስፔሻሊቲ ቦዲ ይገርምሻል ድንግልና የተበጠሰው በእንግሊዝኛ ነው እና በጣም እንደዚህ የነባል ይስጥ። መወደድ ካልገባሽ መፈቀር ካልገባሽ አትሂጂ እያልኩሽ ይቅርታዬን ከናቅሽ አዎ ጥርግ ባይ ሴት በሴት ይተካል እናቴ አይደለሽም። ታንኪዩ እኛም ታንኪዩ። የዛሬ ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አድርጋለሁ። በሌላ የመዝናኛ ቪዲዮ እስክመለስ አዲስ የሆናችሁ ሰብስክራይብ አድርጉ፣ እንዲሁም ቪዲዮውን ላይክ እያደረግን ይመቻችሁ። ሰላም ሁኑ።